እንኳን አሁንና ቲክቶክ ላይ መተህ በል እንኳን አሁንና ቲክቶክ ላይ መተህ እኔ እኮ ልገጥም ነበር እንኳን አሁንና ቲክቶክ ላይ መተህ እንኳን አሁንና ቲክቶክ ላይ መተህ ድሮማ ቀሃለው ሙጀሌ በልቶህ ድሮማ ቀሃለው ሙጀሌ በልቶህ አንተ እቀካም ችጋራም ድሮማ ቀሃለው ሙጀሌ በልቶህ አንተ እቀካም በኢየሱስ ይህንን ስማሻቆ በእግዚአብሔር ኢንተረስቲን ስጦታማ በስቷል ሁሉ ነው በፍቅር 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 ለእኛ መቶ ሺ ነው ለናውሜ ግን ዳይፐር በልል ናሆም ሆዱ የሚመስለው ጎተራ ጎተራ የናሆሜ ምግብ እንዴት ነሽ ጨጓራ ሲያዩት ያላማረ ሲበሉት ያቅራል ሲያዩት ያላማረ ሲበሉት ያቅራል አንተ በፓወር በል ድገመው ሲያዩት ያላማረ ሲበሉት ያቅራል እንኳን አንድ ፉንጋ ሸበላም ይቀራል እንኳን አንድ ፉንጋ ሸበላም ይቀራል አቤት ጌታ ኢየሱስ ኧረ ናቺ ፌሳና እኮ እንደዚህ የሚያመጣብህ ፉንጋ ሸበላም ይቀራል እኔን እኮ ነው በኢየሱስ ተገበል እራቼ ፋራ ነው ቅር አይበልሽ አንቆ እራቼ ፋራ ነው ቅር አይበልሽ አንቆ በፓወር በል እራቼ ፋራ ነው ቅር አይበልሽ አንቆ ጭንቅላቱ ሰፍቶ ሆኗል የደብቀፉ ጭንቅላቱ ሰፍቶ ሆኗል የጅብ ቀፎ ራቺ ድንዝና ሰው ሁሉ እያወቀው ደስ ሲል እወዳለሁ። በነገራችን ተቀበል አንተ ናው ሁሉም የሚገዛሽ በትናንሽ ሳንቲም አንተ ድገመው ሁሉም የሚገዛሽ በትናንሽ ሳንቲም የራችሁ ምግብ እንዴት ነሽ ቲማቲም ማታ ማታ የምበለው እኮ የተመጣጠነ ምግብ ሰላጣው በቲማቲም ይኸውልህ ሰው ሁሉ አውቆታል 20 ነጥብ ይህ 20 ነጥብ ላንቺ ሰጠኋት ምን አገባ እኔ ለሰጠኋት ጨዋታ አለቀ ደነዝ በቃ ሰጠኋት መፍታት 20 ነጥብ የኔማ ናሆሜ እልም ያለ ፋራ ሸራተን ቀጥሬው መጣ ሸራ ተራ እንደ ጅል ምን ያስግ ያንተ ህይወት እኮ ነው የተናገረችው ላንቺ ነው ስሚ እሺ ለምቦጩን ጥሎታል ፍገራው በርትቶ ነቀበል አንተ አበታሪ ፉገራው በርትቶ ለምቦጩን ጥሎታል ፉገራው በርትቶ ለምቦጩን ጥሎታል ፉገራው በርትቶ ናዮዬ አበርቺው እንዳያለቅስ ወጥቶ አሁን ባምባ እያለው ነው። የኔማ ናሆሜ ምን ይወጣላታል ንገር ስማ የኔማ ናሆሜ ምን ይወጣለታል? ዝንጀሮች ሁሉ አጎቴ ይሉታል። ናሆሜ ተቀበል ይሄንን። ናሆሜ ትላለች እናቱ። በል በመስለብ ደረቱ ነው። አይደለም በል። ናሆሜ ትላለች እናቱ። የስጋ ቤት አምፖል ያክላል አናቱ። ይሄ ጥሩ ነው። ይህን ተቀበል። ያኔማ እራችሁ ድንጋይ ነው ትራሱ። የኔማ እራችሁ ድንጋይ ነው ትራሱ። የካቻም ነው ጎመን አልጠፋም ከጥርሱ።
ሙጀላም ይያለው ማለት ነው። ስማ ነው ነው ባለፈው ኡድ ላይ ስማ ባለፈው ኡድ ላይ አህያ ጠፍቶኛል ቻንቆዬ ሳይው እሱን ይመስለኛል። ሰው ሲነቁር ብቻ ልንስቅም ዝማቲው እኮ በቃ አንተኛ አይደል ተገሩ ፈረስ ጋሪ ጎትታል አጥሮ እንደሩዱ ፈራ አንዴ ሻንቆ ተቀበል አጥሮ ሚስቲ ዝም ብሎ አንተ ተቀበል አንተ ዝም ብሎ የቸገረው ፈረስ ጋሪ ጎትታል የቸገረው ፈረስ ጋሪ ጎትታል አሁን ሻንቆ ያለ ቦምባር ሊሞታል አንቺ ቸገረው ሻንቆ ያለ ቦምባር ሊሞታል አንቺ ሚጂጂ ወደ ነጫጮቹ አንቺ ሚጂጂ ወደ ቀያዮቹ ለኛም እግዚአብሔር አለ ለተቋቁሮቹ እንዴ ታዲያ